አይነቱ ልዩ የሆነ የፈውስ የተአምራትና ነጻ-መውጣት ፕሮግራም የፊታችን እሁድ ጥር 8 እና ማክሰኞ ጥር 10 ደብረዘይት በመትገኘው የተቀበዩ እግዚአብሔር ሰዎች የወንጌል አገልግሎት ቤተክርስቲያን ተሰጋጀ። እናንተም በኤችአይቪ በካንሰር በአስም በደም ብዛት በስኳርና በተለያዩ የውስጥና የውጭ ደዌ የተሰቃያችሁ ያላችሁ ወገኖች በሙሉ በለቱ በተዘጋጀው ድንቅ የፈውስና ነጻ-መውጣት ፕሮግራም ላይ በቤተክርስቲያኑ ከጧቱ 1 ሰዓት ጀምሮ በመገኘት የበረከቱ ተካፋይ እንድትሆኑ ተጋብዛችኋል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀው እናንተን በኃይልና በስልጣን በቅንነት የሚያገለግላችኋል። ታምራት በነገራችን ላይ ሶርስ የለውም ምንጭ የለውም ከየት እንደሚነሳ አይታወቅም። ነገር ግን በምትፈልጉት ጊዜ እጃችሁ ላይ የሚገባ የሰማይ በረከት ነው። ስለ ብርሃን ስንናገር ስለ ኢየሱስ እየተናገረ ይሄ ብርሃን ያገኘው ሰው ለዘላለም ተፈውሰው ነፃ ወጥቶ ይኖራል። አሜን። አንተ ጋኔ አንተ ሰይጣን ትዳር ያስ በድግምት ያስ በጥንቆላ ያስ በአስማት ያስ በዘርማን ዘር ያስ ደፋ ደሞ ኮድፍራቷ ድናለው ሄጀ ፈወሳል አልሞትም ትላለች። ሮኬሽ እኛ ምን እንሰራ ልታሳብደው ትፈልጋለህ? አዎ እብድ አዎ አለቀ። ቺካጎ ራዲያስ ጌታችን ኢየሱስ ክርስቶስ ዛሬም በልጆቹ ይሰራል አገልጋዮቹንም እንደ ቀድሞው ሁሉ ይተካማል። ሁለት ጣት ድግምቱ ፈርሷል። አሁን አሁን እግሩ እንዲረዝም ብቻ ነው መጸልዩ። አሜን። በጌታ በኢየሱስ ክርስቶስም ይሄ እግሩ እንዲያድግ ጸልያለሁ። አሜን። በኢየሱስም አሁን ይደግ። አሁን ይደግ። አሜን። አሁን ይደግ። ሎክ ሎክ። አሜን። አሁን ይደግ። አሜን። አሁን ይደግ። ታይ ዴ አቀርማት ነኝ ቻልኩትም ዛሬ ታበረ ኢየሱስም ያዳይ አፍ ኢየሱስም ሳ አድራሻችን ደብረዘይት ቀበሌ 02 ቃጅማ ድልድይ የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን ሁላችሁም ተጋብዛችኋል።